ተመልካቾቻችን ቅድም መግቢያ ላይ ለመግለጽ እንደሞከርነው ድሬዳዋ ነው የምንገኘው። በዚህ በዋና አጀንዳችን ደግሞ ድሬዳዋ ዩኒቨርሲቲ መተናል። ይሄ ዩኒቨርሲቲ ከከፍተኛ ትምህርት ተቋም ጋራ በመተባበር እንግዲህ ሁሉንም በሀገራችን የሚገኙ ዩኒቨርሲቲዎችን ያካተተ የአይሲቲ ፎረምን ለሁለት ቀናት ቆይታ አካሂዶ ነበረ። በግቢ ውስጥም አውደ ርዕዮች የተደረጉ ነው ያሉት። ከዚህ አይሲቲ ፎረም ጋራ በማያያዝ የድሬዳዋ ዩኒቨርሲቲ የኢንተርኔት መሰረተ ልማት መስፋፋትና የዳታ ማዕከል ግንባታም አብሮ ምርቃት ተደርጎለታል። ከ195 ሚሊዮን ብር በላይ የፈጀ ፕሮጀክት ነው። ይህ ፕሮጀክት ውስጥ እንገባና በዚህ ፕሮጀክት ላይ ማን ተሳትፏል፣ ለሀገሪቷ ምን አይነት ፋይዳ አለው፣ ምን ምን ስራዎችስ ተሰርተዋል የሚለውን የምንዳስስ ይሆናል። አሁንም ቆይታችሁን ከእኛ ጋር እንድታደርጉ ጋበዝኩኝ። ዶክተር ተማም ዛሬ የተገኘ ነው እንግዲህ ድሬዳዋ ዩኒቨርሲቲ ያደረገ ያለው አንድ አውደ ርዕይ ላይ ነው። እንደ ኤግዚቢሽን አይነት እይታዎችም የተደረጉ ነው። የአይሲቲ ኮንፈረንሶችንም አካሂዳቸዋል። እስቲ ስለነዚህ ኢቨንቶች የተወሰነ ነገር ይበሉ። ትላንትናና ዛሬ ምናልባትም ደግሞ እስከ እሁድ የሚቆይ ፕሮግራሞች፣ ሶስት ፕሮግራሞች በዩኒቨርሲቲያችን ላይ እየተካሄዱ ነው ያሉት። አንዱ የዩኒቨርሲቲ አመራሮች በተለይ የአስተዳደርና የቢዝነስ ልማት ምክትል ፕሬዚዳንቶች ፎረም እንዲሁም የአይሲቲ ፎረም ስብሰባዎች እኛ ጋር ይካሄዳሉ። ከዚህም ባሻገር ከዚሁ ጋር ተያይዞ በዩኒቨርሲቲያችን የምናደርገው የአይሲቲ ፕሮጀክቶች ኢናጉሬሽን ወይም ምረቃት፣ እሱም አንድ ኤቨንት ነው። እንደ ከፍተኛ ትምህርት ተቋም እንደዚህ አይነት ዳታ ሴንተር ወይ ደግሞ መሰረተ ልማት መገንባት አስፈላጊነቱ የመማር ማስተማሩ ላይ በተለይ ትልቅ አስተዋጽኦ ያመጣል ተብሎ ይገመታል። ተማሪዎቻችን ከአሁን በፊት የሚያገኙት የዲጂታል አገልግሎት ዲጂታል ላይብረሪን አስመልክቶ የተለያዩ አገልግሎቶችን በየአስተማሪ ኦፊስ አካባቢ ነበረ ተጋፍቶ የሚጠቀሙት። በጣም አስቸጋሪ ነበር። እኛም ከሰርቪስ አንጻር ብዙ በስታንዳርድ የተሰሩ ስራዎች አልነበሩም ከአሁን በፊት እና ይሄን ነገሮች በጣም መሰረት ማስያዝ አለብን ብለን አሁን እንግዲህ እንደምታዩት የዚህ ዳታ ሴንተር 24 ሰዓት አገልግሎት ያለማቋረጥ የሚሰጥ እንደገና ውስጥ ለውስጥ ተማሪዎች አሁን እያንዳንዱ የአስተማሪ ኦፊስ አካባቢ የመረበሻ አካባቢ አይታይም። ተማሪዎች በየዶርሚተራቸው የሚፈልጉትን ዩኒቨርሲቲ የሚያቀርብላቸውን የዲጂታል ሲስተሞችን እዛው በየዶርሚተራቸው ሴቶች ዶርሚተሪም ወንድም ዶርሚተሪም ግቢ ውስጥ እንደምታዩት ሁሉ ቦታ ኢንተርኔት አክቲቪቲ ስላለ በየፈለጉበት ጥላ ላይ መጠቀም ይችላሉ። ዩኒቨርሲቲያችን እንግዲህ ቀደም ብሎ በዩኒቨርሲቲ ውስጥ ተወጥነው ሲከወኑ ከነበሩ ፕሮጀክቶች አንደኛው የአይሲቲ ዳታ ሴንተር አይኢ በሚባል ኮንትራክተር እየተገነባ የቆየ ነው። ሁለተኛው ደግሞ የአይሲቲ ሎካል ኤሪያ ኔትወርክ እና የውላን ወይም ደግሞ ደብሊው ላን ፕሮጀክቶች ናቸው፣ ኢንፍራስትራክቸራል ፕሮጀክቶች። እነዚህ ፕሮጀክቶች በድምሩ ወደ 200 ሚሊዮን የኢትዮጵያ ብር ወጥቶባቸው ባለፈው አንድ ዓመት ውስጥ ሲከናወኑ የቆዩ ናቸው እና በዩኒቨርሲቲ ውስጥ ምን አይነት ጠቀሜታ ያበረክታሉ የሚለው በዩኒቨርሲቲ ውስጥ የመማር ማስተማሩን ሂደት ከማገዝ ምርምርን ከማገዝ ማህበረሰብ አገልግሎት ዩኒቨርሲቲው የተቋቋመላቸውን ሚሽኖች ለማሳካት የሚያስችሉ ኢንፍራስትራክቸሮች ናቸው። እነዚህ ከሌሉ ትምህርቱ ተሳልጦ ምርምሩ ተሳልጦ ሊሄድ አይችልም። ስለዚህ የእነዚህ አስፈላጊነት እጅግ የታመነበት ነው። ዩኒቨርሲቲው ኦልሞስት ከ12 ዓመት አካባቢ ነው እድሜው። አሁን ግን ቀድሞ መስራት ያለበት ስራ ነው አሁን የሰራ ነው። ግን ጥሩ ትልቅ በጀትም ቢያስወጣውም አሪፍ አገልግሎት እንዲኖር ተደርጓል። ቴክኖሎጂው አሁን 21ኛው ክፍለ ዘመን ላይ የሚጠቀሙት የኩሊንግ ሲስተሞች አሉ። እንግዲህ ያ የድሬዳዋ አየር ሁኔታ ሞቃት ነው። ይህን ሙቀት ቻሌንጅ ማሽኖች በሚፈልጉት የቅዝቃዜ ኢንቫይሮንመንት ውስጥ መስራት እንዲችሉ የውጭ ሙቀትን ደግሞ ሰስቴን የሚያደርግ ኢንቫይሮንመንት እሱን በጣም በጥናት ተሰርቶበት ነው እዚህ ደረጃ የደረሰው እና ውጭ ላይም የዚህ የአውትዶር ዋይርለሶች፣ ኢንዶር ዋይርለሶች፣ ውስጥ ለውስጥ ፋይበሮች እያንዳንዱ እንግዲህ ማንኛውም ዩኒቨርሲቲ የሚጠቀምበትን
መሰረተ ልማቶች ነው የተጠቀምነው። ይሄ ለየት የሚያደርገው ግን አሁን አውትዶር ዋይርለስ ላይ ከሌሎች ዩኒቨርሲቲዎች ምናልባት ድሬዳዋ ዩኒቨርሲቲ መጀመሪያ ሊሆን ይችላል። ቀጥታ ፋይበር ይሄ አውትዶር የምታዩት ዋይርለስ በፋይበር ነው ተርሚኔት የተደረገው። ሌላ ቦታ በኮፐር ወይ በኤስቲፒ የሚባል ኬብል ዩቲፒ ምናምን ነገር ነበር የተሰራው። አንዳንድ ዩኒቨርሲቲዎችም ሄደን አይተናል እና ይሄ በጣም ለየት ያደርጋል። የምንሰጠው አሁን ከኢንተርናል ተጠቃሚ አውትዶር ላይ ያለን ተጠቃሚ በጣም ሰፊ ነው። ኦልሞስት ከ16000 በላይ ተጠቃሚዎች አቴታይም መጠቀም ይችላሉ። እነዚህ ኢንፍራስትራክቸሮች ስራ ካስጀመርንበት ከዛሬ ወር በፊት ጀምሮ ዛሬ ቢመረቁም ቀደም ብሎ ነው ቴስት ሲደረጉ የነበሩት እነዚህ ፕሮጀክቶች። እንዳይ ነው ተማሪዎች ላይ የፈጠረው ከፍተኛ ደስታ አለ። በየዶርማቸው ስር ሆነው ኢንተርኔትን አክሰስ ማድረግ ጀምረዋል ተማሪዎች በአሁኑ ሰዓት። የሚገርመው በእያንዳንዱ ቢውልት አፔሪያ ግንባታ ባለባቸው የዩኒቨርሲቲው ሳይት ላይ በጠቅላላ ኢንተርኔት አክሰስ መደረግ ጀምረዋል፣ የዋይፋይ አገልግሎት። ስለዚህ ተማሪዎች ከዓለም ጋር መገናኘት ጀምረዋል ማለት ነው። ዘያር ኢን ዘ ወርልድ ኦፍ ኖሌጅ። ስለዚህ ኤግዛክትሊ አንቺ እንዳልሽው የዓለም እውቀት ውስጥ መማሰን ጀምረዋል ተማሪዎቻችን። በእርግጠኝነት እንደዚሁ አይደለም የሚማስኑት፣ የሆነ ነገር ፉናና እያሉ ነው፣ የሆነ ነገር ሲፈልጉ ነው የሚውሉት ማለት ነው። እና ለውጥ ሊያመጣላቸው እንደሚችል እናስባለን። ዓለም እውቀት ውስጥ ገብተው የሆነ ነገር ይዘው እንደሚወጡ እናስባለን። ይዘው ከሚወጡት እውቀት ውስጥ ደግሞ ራሳቸውን አንጸው ታነጸውበት ወጥተው ደግሞ ለገበያው ውስጥ ወይም ደግሞ በሀገር ኢኮኖሚ ውስጥ ሊኖራቸው የሚችለው ተሳትፎ በዛው ልክ እንደሚጨምር፣ አቅማቸው እንደሚጠነክር፣ በዓለም አቀፍ ደረጃ ተወዳዳሪ እንደሚሆኑ ነው የምንገምተው። ያም እንደሚመጣ እርግጠኛ ነኝ። የእኛ ሮል ኒዌቭ የሰራቸው ስራዎች ሙሉ የግቢውን የኔትወርክ ኢንፍራስትራክቸር እቃዎችን ሰፕላይ ማድረግ፣ እንዲሁም ደግሞ የዳታ ሴንተር አክቲቭ ዲቫይሶችን ሰፕላይ ማድረግ፣ ከዛ በተጨማሪ የግቢው ውስጥ ያሉትን ህንፃዎች እንዳለ በኔትወርክ ማስተሳሰር። 48 የሚሆኑ ህንፃዎች አሉ። እነሱን ሁሉ በሃይ ስፒድ በሆነ ፋይበር ኬብል ወደ 22 ኪሎ ሜትር የፋይበር ኬብል ቀበር አድርገን ኢንስቶል አድርገናል። ከዛ በተጨማሪ ውስጥ ህንፃዎች ላይ ከብሎክ ወደ ብሎክ ወደ 150 ኪሎ ሜትር የሚሆኑ የዩቲፒ ካትሲክስ ፉል ኮፐር ኬብሎች ተጠቅመን ከ3600 በላይ የሚሆኑ ኖዶችን ኢንስቶል አድርገናል። ከዛም በተጨማሪ የዋይርለስ አክሰስ ፖይንቶችን አውትዶር እና ኢንዶሮች ኢንስቶል አድርገናል። ግቢ ውስጥ አሁን ከ50 በላይ ሃይ ስፒድ የሆኑ የዋይርለስ አውትዶር አክሰስ ፖይንቶች ተገጥመዋል። እነሱም ሙሉ ግቢውን ከቨር ማድረግ የሚችሉ ተማሪዎችንም የሚያስጠቅም ስታፎችንም እንዲሁም ገስቶችን ማስጠቀም የሚችል በቀጣይም ዲማንዱ ከፍ ባለ ቁጥር ስኬል አፕ እያደረገ መሄድ የሚችል ቴክኖሎጂ ነው። ከረንትሊ አሁን ኢምፕሊመንት የተደረገው የዋይርለስ ሲስተም በአንድ ጊዜ 16000 የሚሆኑ ተጠቃሚዎችን ማስጠቀም ይችላል፣ ኮንክረንትሊ ማለት ነው። ካፓሲቲው ደግሞ እስከ 100000 ድረስ ማስጠቀም ይችላል። እንዲሁም የ10000 ኤፒዎችን ሰፖርት ማድረግ የሚችል የዋይርለስ ኢንፍራስትራክቸር የተዘረጋ። እኛ ያው መጀመሪያ የሰራ ነው ዳታ ሴንተር ኢንፍራስትራክቸሩ ወይም ደግሞ ሁለተኛው ካምፓኒ ወይም ኒው ዌቭ የሰራቸው ያመጣቸው አክቲቭ ዲቫይሶች የሚቀመጡበትን ፕላትፎርም ነው የፈጠር ነው እና በኢንተርናሽናል ደረጃ ሰርቲፋይድ የሆነ አክሬዲትድ የሆነ ዳታ ሴንተር፣ የራሱ የሆነ ሰርቨር ሩም ያለው፣ የራሱ የሆነ ኖን ኔትወርክ ኦፕሬሽን ሴንተር ያለው፣ የራሱ የሆነ ፓወር ሩም ያለው፣ ሰፓሬትሊ ሞኒተር መደረግ የሚችል ሙሉ ዳታ ሴንተር ሪኖቬሽን ከነ ፉል ኮንቴንመንቱ ነው ማለት ነው እኛ ሰፕላይ አድርገን ኢምፕሊመንት ያደረገ ነው። እንዳየሽው ነው ሁሉም ኢምፕረስድ ሆኖ ነው የወጣው። በጣም እኛም የለፋንበት ስራ ነው። በጣም ባላለፉት ሁለት ዓመታት ደከመን ሰለቸን። ኮቪድ ነበር አንድ ሰሞን ሊያስተጓጉለን የሞከረው። እሱንም በቻሌንጂንግ በሆደ ሰፊነት አልፈነዋል። ሆኖም ግን አሁን እንግዲህ ዩኒቨርሲቲዎች አንድም ዩኒቨርሲቲ ሁሉም ዩኒቨርሲቲ አይሲቲ እንትኖች ኢምፕረስድ ለሌላውም እንዳውም እኛ ሰፖርት ይሄ ፕሮግራም ሲዘጋጅ ዋናው የዩኒቨርሲቲ አመራሮች ባሉበት ነው ይሄ ነገር እንዲዘጋጅ ከሞሼዎች ጋር ሴታፕ ያደርግ ነው እና ድጋፍም እንዲሰጧቸው ነው። አሁን የእኛ አመራር በጣም ኮሚትድ ሆኖ ነው ሲከታተለን። እኛ እንዳውም ወደኋላ ነገሮችን እንትን ስንል ፑሽ ያደርገናል። ኤቭሪ ዴይ ነው ፕሮጀክቱን እየመጡ አመራሮቻችን የሚያዩት። ፕሬዚዳንታችን በጣም ኮሚትድ ሆና ነው ሲከታተል የነበረው እና ይሄ ለዩኒቨርሲቲዎቹ ትልቅ እመርታ ሰጥቷል ብዬ አስባለሁ። አንደኛ ዳታ ሴንተር የለንም፣ ደረጃውን የጠበቀ ዳታ ሴንተር አለም እየተጠቀምናለሁ። እሱ ላይም አሁን የጀመረ ስራ አለ እና የዛሬው በተለይ እዚህ ያየነው ዳታ ሴንተር ደስ የሚል ዳታ ሴንተር ነው። ሁሉም የተሟላለት ማለት ይቻላል እና እሱን እንደ ጥሩ ኤክስፒሪንስ ወስደን
ወደፊት ወደኛ ዩኒቨርሲቲም የምንወስድበት አካሄድ ይኖራል ብዬ ተስፋ አደርጋለሁ። ዳታ ሴንተር ላይ ጥሩ ኤክስፒሪያንሶችን አይተናል። በተለይ ከውጭ የሚገባው አሁን አብዛኛው ቦታ ዩኒቨርሲቲዎች ላይ እየሰማን የነበረው አንዱ ከኢትዮ ቴሌኮም ሰብስክራይብ ያደረጉትን መጠን አይደለም እያገኘ ነው የሚሉትና ኮምፕሌኖች አሉና ያ እዚህ ሞኒተር ያደርጋሉ። ትክክለኛውን መጠን ወደ ካምፓሱ መግባቱን ያሉ በዛ ከገባ በኋላ ደግሞ ወደሚፈልጉበት መስመር ትክክለኛውን አሎኬሽን ቱሎች ይጠቀማሉና በዛ ያ ጥሩ ተሞክሮ ነው ብዬ መውሰድ ይችላሉ። ከምንም በላይ ሌላ እዚህ ያየሁት እስካሁን ድረስ ያየሁት ፓወር ማኔጅመንት ሲስተሙ ነው አይተናል። ስማርት ነው ኤነርጂውን ማኔጅ የሚያደርጉበትና እኛ ባለፈው ያጋጠመን አንዱ የፓወር ፍላክቹዌሽን ነበረ። ከኤልፓ የመጣው ፓወር ፍላክቹዌት አድርጎ የተወሰነ ዲቫይሶችን ያጎደብን እናገኛለን። እነዛ ነገሮች ሞኒተር መደረጉ አይ ቲንክ ጥሩ ነው የሚል እንትን አለች። አሁን ያለ ነው ኔትወርክ ኦፕሬሽን ሴንተር የሚባል ሩም ውስጥ ነው ያለ ነው። እንግዲህ እዚህ ዳታ ሴንተር ውስጥ ያሉትን ዲቫይሶች በሙሉ ከአክቲቭ ዲቫይስ ጀምሮ እስከ ትልልቆቹ ፓወር ኤሲ ሲስተም፣ ኮንቴንመንት ሲስተም በሙሉ በአንድ ሩም ውስጥ በእነዚህ ኮምፒውተር ኦል ኢን ዋን ኮምፒውተሮች ተጠቅመን በእነዚህ ሞኒተሮች ተጠቅመን ሞኒተር እናደርጋለን። ቤዚካሊ አሁን እዛ ጋር ኤክስፕሌን ለማድረግ ያህል ትሪፕ ላይት ይባላል። ዲሲአይ ወይም ደግሞ ዳታ ሴንተር ኢንፍራስትራክቸር ማኔጅመንታችን ኤኒ ኤስኤንኤምፒ ፕሮቶኮል ሰፖርት የሚያደርጉ ዲቫይሶችን በሙሉ ሞኒተር እናደርጋለን ማለት ነው። ለምሳሌ እዛ ጋር የፓወር ሩም ውስጥ ያለውን የዩፒኤስ የባትሪያችንን ሄልዝ working capacity, depleting performance rate, everything monitor የምናደርግበት ነው ማለት ነው። ከዚህ በተጨማሪ ደግሞ እዛ ጋ የላይቲንግ ሲስተሞቻችንን በሙሉ ሞኒተር እናደርጋለን። ኔትወርክ ቶፖሎጂዎች አሉ፣ ትራፊክ የኔትወርክ ትራፊኮቻችንን ሞኒተር እናደርጋለን። እያንዳንዱ እዚህ ሬዝድ ፍሎር ውስጥ ሴንሰሮች አሉ፣ ኦን ደ ሲሊንግ ሴንሰሮች አሉ፣ እነሱን በሙሉ ሞኒተር እናደርጋለን። እዚህ ጋር እንደምታዩት ደግሞ ሰርቬይላንስ ሲስተም አለ። በውጭም በውስጥም ያሉ ካሜራዎች አሉ። እነዚህን ካሜራዎች ሪል ታይም ፉቴጅ አላቸው፣ ከዛ ደግሞ ሪከርድም ያደርጋሉ። እነሱንም ሞኒተር እናደርጋለን። ያው እዚህ ጋር ቅድም ያው ኤክስፕሌን እንደተደረገው አክቲቭ ዲቫይሱን በሌላ ካምፓኒ ነው የተሰራው እና ስቲል የእነሱንም እያንዳንዱን አክቲቭ ዲቫይሶቻቸውን ሰርቨሮቻቸውም ካሉ ስቶሬጅ ቨርቹዋላይዜሽን ቴክኖሎጂዎቹን ምን ያህል ስፔስ ኮንሱም እያደረግን ነው፣ ምን ያህል ስፔስ እየተጠቀምን ነው፣ ኔትወርክ ትራፊካችን ውስጥ ምን ያህል ባንድዊድዝ ኮንሱም እያደረግን ነው የሚሉትን ነገሮች በሙሉ በአንድ ክፍል ውስጥ ሞኒተር የምናደርግበት ክፍል ነው ማለት ነው። ከዚህ በተጨማሪ አንድ የምንጨምርላችሁ ነገር ስማርት ነው ሲስተሙ። ሰው በሌለበት ሰዓት እንኳን ዲቴክት ያደረገው ነገር ካለ ወደሚመለከታቸው ሰዎች ኢሜይል አውቶማቲካሊ ይልካል እና ቤዚካሊ ፎከስ የምናደርገው ፕሪዲክቲቭ ሰፖርት ላይ ነው። ሲስተሙ ሀፕን ካረገ በኋላ አይደለም ብዙ ጊዜ እንደዚህ ሆኗል የሚለው አለርት ነው የሚያደርገው፣ ቅድመ ማስጠንቀቂያ ነው የሚሰጠው። ስለዚህ ያ ማለት ደግሞ ሰርቪስ ዳውን ታይም ሳይኖርብን ቀድመን ሚቲጌት እናደርጋለን ማለት ነው። ሜንቴናንስ ኮስቱም የዛ ነው ያህል ትንሽ ይሆናል ማለት ነው። እንዲህ አይነት ስራዎች በሰፉ ቁጥር ታዲያ የሳይበር መረጃ በርባሪዎችን ቀልብ መሳባቸው አይቀሬ ነው። ይህ የድሬዳዋ ዩኒቨርሲቲ ዳታ ማዕከልና የኢንተርኔት ማስፋፊያ ፕሮጀክት ምን አይነት የደህንነት ጥንቃቄ እርምጃዎችን ወስዷል? የመዝጊያ ጥያቄያችን ነበር። ቤዚካሊ አሁን እኛ እዚህ ጋር የሰራ ነው ፊዚካል ዳታ ሴንተሩ ነው ሜንቴን ያደረግ ነው። ፊዚካል ዳታ ሴንተር ውስጥ ደግሞ ኢንክሉድድ የሚሆነው ፊዚካል ሴኩሪቲዎች አሉ። ሁሉንም አይነት ፊዚካል ሴኩሪቲዎች ዊዝ አድቫንስድ ኮንትሮሊንግ ቴክኖሎጂ ኢምፕሊመንት አድርገናል። ለምሳሌ እያንዳንዱ ዶሮች አክሰስ ኮንትሮል አላቸው። ያ ማለት ደግሞ እያንዳንዱ ክፍል ውስጥ አውቶራይዝድ የሆነ ሰው ብቻ ነው የሚገባው። አውቶራይዝድ የሆነ ሰው ገብቶ ሲወጣ የገባበትና የወጣበትን ሰዓት ሬጅስተር ያደርጋል። ከዛ በተጨማሪ ደግሞ ሩም ውስጥ 24/7 አክቲቭ የሆኑ ካሜራዎች አሉ። እነሱ ካሜራዎች ደግሞ ያሉትን ሞሽኖች ያሉትን እንቅስቃሴዎች ዲቴክት ያደርጋሉ። ከዛ ሶስተኛ አዘ ፊዚካል ሴኩሪቲ እኛ ኤክስፕሌን የምናደርገው ምንድን ነው፣ ቅድም እንደነገርኩሽ ፋየር እንዳይነሳ የተለያዩ ስሞክ ሴንሰሮች አሉን፣ ሊኩዊድ ሞይስቸር ሴንሰሮች አሉን፣ ሂውሚዲቲ ሴንሰሮች አሉን። እነሱ ዋን ኦፍ ሴኩሪቲ መከላከያ መካኒዝሞች ናቸው። እነሱን ሁሉ ዲፕሎይ አድርገናል እና በዳታ ሴንተር ኢንፍራስትራክቸሩ ውስጥ ይሄ ቀረ የሚባል ሴኩሪቲ አፕላያንስ ቴክኖሎጂ የለም ማለት ነው። ሁሉንም አፕላይ አድርገናል ለድሬዳዋ ዩኒቨርሲቲ። እንግዲህ ሳይበር ሴኩሪቲ ላይ ጥሩ ጥያቄ ነው ያነሳችው። ይሄን ነገር እኛ ስንሰራም ብዙ ጊዜ ከአሁን በፊት የተወሰኑ ዩኒቨርሲቲዎች ዌብሳይታቸው ሀክ የመደረግ የተለያዩ ነገሮች የመኮሰት ሁኔታዎች ተከስተው ነበር። ያን ነገር እኛም ቀደም ብለን በጣም ከሴኩሪቲ አንጻር በጣም እንሰራ ነበረ። የእኛ ተጋላጭ አልነበረም። አጋጣሚ የሆነው ኢንሳዎችም አንድ ሰሞን መጥቶ ቼክ አድርገውልናል። ስለዚህ ያንን የሚያጠናክር ሁኔታ ነው። አሁን ያለው ቴክኖሎጂ በጣም ሰብስቲኬትድ የሆነ ፋይሮል ነው።
ኢምፕሊመንት ያደረገ ነው። ይሄ ፋይሮል ፖሊሲዎች አሉት። ፖሊሲዎች እንግዲህ ዝም ብሎ ፖሊሲ አይደለም። ለምሳሌ በጣም የባንዲውል ጸር የሆኑ ከውጭ የማይታወቁ እነዚህ ፓኬቶች ፊልተር ማድረግ የምንችልባቸውን ኢንቫይሮንመንቶች በጣም ዴዲኬትሊ ኢምፕሊመንት አድርገናል። ስለዚህ ከውጭ የሚመጣ ትሪቶች ወደ ዩኒቨርሲቲ የሚገቡ ትሪቶች ይኖራሉ ብለን አናስብም። ከኖሩም ሎጎች አሉ፣ በዛ መቆጣጠር ይቻላል ማለት ነው። ያው ዳታ ሴንተር ላይ ብዙ ዳታዎች ነው የሚቀመጡት እና ብዙ ሴንሲቲቭ የሆኑ ዳታዎች አሉ። እኛ ይህን ሲስተም ኢምፕሊመንት ስናደርግ ወይም ዴቨሎፕ ስናደርግ የተለያዩ የሴኩሪቲ ሜዥሮች ተጠቅመናል። ከፋይሮል ጀምሮ ኔክስት ጄኔሬሽን ፋይሮሎች ዲፕሎይ አድርገናል እዚህ ስራ ላይ። ከዛ በተጨማሪ የኔትወርክ አክሰስ ኮንትሮለር ሲስተሞችንም ዲፕሎይ አድርገናል። ይህ ማለት ምንድን ነው? አሁን ለምሳሌ እዚህ የተለያዩ ስቴክሆልደሮች አሉ፣ ተማሪዎች አሉ፣ ስታፎች አሉ፣ ገስቶች አሉ። ሰው ሁሉም ወደ ድሬደዋ ዩኒቨርሲቲ ኔትወርክ ውስጥ ሲገቡ የተለያየ አይነት ፕሪቪሌጅ ነው የሚኖራቸው። ገስት አክሰስ የሚያደርጋቸው ዳታዎች እንዲሁም ስታፍ እንዲሁም ስቱደንት የተለያዩ ናቸው። ሰው እሱን ሞኒተር ከማድረግ አንጻር እንዲሁም ደግሞ ኤኒ ኢንትሩዥን በሚኖር ጊዜ ኤኒ አታክ ወይም ደግሞ ኤኒ ማሊሽየስ አክቲቪቲ በሚኖር ጊዜ ኢምፕሊመንት የተደረገው ሲስተም ትራክ አድርጎ ያንን ኬት እንደመጣ ኔትወርኩ ትራክ አድርጎ ኢቨን በፖርት ሌቭል ሄዶ ያንን ዩዘር ብሎክ ማድረግ የሚያስችል ሴኩሪቲ ኢንፍራስትራክቸር ነው ዴቨሎፕ የተደረገው።